ወግሾ በዚህ ቅዳን ክብራትና ክብራን ያበጃ ያለች ልጅ ያለች ልጅ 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 ዶክተር ኢንጂነር እኔ አርሶ አደር ባይጨክን ጋር መደወል አለብኝ። የኔ ፍቅር እንዴት ነህ? መደወል ካቻል ቴክስተር ቀላል ነው። ነቅለን እንጥልላለን። ወንድነት ማለት እንዴ ነው? ጀግና ለንጉስም ንጉስ አለውና የልብ አድርስ ከስረ ድንጋ ገስፋትን ገስ ላንቺ ማለ ሲሊፐር ናይ በነጻ በነጻ 100 ብር አባቲ 100 ብር ባነጻ ተደራጅቶ መጥ እኔ ብቻ ለብቻ መስሎ ይደብ በነጻ አዴ አባቴ በነጻ ስልም እንዴው ይሁና መጫሚያ ይተልከፍ ብለ ንገስ ኢትዮጵያዊ ነኝ የጀግኖች ቅር ለጠላቴ ሬት ለወዳጄ ማል ዘራፍ ብቻ ግድ የለም ዋናው ግን እሱ መሞቱ በተፈጥሮሽ ድምጽሽ በጣም አሪፍ እንደሆነ ታውቂያለሽ ግን 30 አመትም መድረክ ላይ ተርተሽ ጉላይት አይደለም ለታስመሰልም ትፈልገው አይደለም እንግዜ የተቀመመች መታስደምም ምክንያቱም ዘላ ከተጠመጠመችበት አጥፈራውም ማለት ነው ተዋና የሚያረጋግልዩነቱ ምንድነው ስለተቦና ካወክ ታቃለህ አቃለሁ ስላልክ ነው ብዬ ተስፋ አረጋለሁ ፍርሃትማ ሁሌም አለ የተዋናይ የመጀመሪያ ችሎታው የሚጀምረው ነገሮችን በትኩረት ከማየት ነው ቀዳሚ በ9 ሰዓት ይጠብቁኝ